iPhone 17 Pro Max ሪቪዋችንን እንጀምራለን። ዛሬ እንግዲህ ከ230,000 ብር በላይ የሚሸጠውን የiPhone 17 Pro Max $1,300 የሚሸጠውን ስልክ ሪቪው እናደርጋለን። iPhone 17 Pro Max እጅግ ፕሪሚየም የሆነ ሰዎች ሁሉ ይሄንን ስልክ ይዛችሁ ዞር ብለው የሚያዩት ነውና ምንድነው አዲስ ነገር ያለው? በመጀመሪያ ካሜራውን ቴስት እናደርጋለን። ከኋላ እንደምትመለከቱት እንግዲህ የሃውሲንግ ሞጁሉም ከ16 Pro Max እጅግ የተሻሻለ በጣም አሪፍ ካሜራ አለው። 48 ሜጋፒክሰል ነው። ነገር ግን ሳምሰንግ ላይ 200 ሜጋፒክሰል ካሜራ ታገኛላችሁ። ያ ማለት ሳምሰንግ ይሻላል ወይ ነው ካላችሁኝ ምላሹንም በኋላ ላይ ሰጣችኋለሁ። ነገር ግን የሳምሰንግ ጋላክሲ S26 አልትራን ለብቻው ሪቪው አድርጌዋለሁ። ዛሬ መጣሁት የiPhone 17 Pro Max ካሜራ ስልኩ እንዴት ነው የሚለውን ሪቪው ለማድረግ ነው የመጣሁት። ቪዲዮአችንን ከመጀመራችን በፊት ጆኤል ታላርክ ይባላለሁ። ኢትዮጵያ ውስጥ ቴክ ኮንተንት ክሬተር ነኝ። የተለያዩ ቴክኖሎጂዎችን፣ ስልኮችን ሪቪው ማድረግ፣ አፕሊኬሽኖችን፣ አዳዲስ የኤአይ መረጃዎችን ወደ እናንተ የማቀርብ ወሳኝ ሰው ነኝ። ስለዚህ እንግዲህ እንደዚህ አይነት መረጃዎች የሚመቸውም ጓደኛ፣ ቤተሰብ፣ ዘመድ ካላችሁ እቺን ቪዲዮ ሼር እያደረጋችሁልን 200,000 ሰብስክራይበር ልንደርስ ነውና ይሄንን ቪዲዮ ላይክ፣ ሰብስክራይብ እያደረግን ወደ ቪዲዮአችን እንግባ። iPhone 17 Pro Max ሪቪው ከጆኤል ጋር ቪዲዮ ሲጀምር እንግዲህ በስልኩ የተቀረጸን የጀመርነው እንደተመለከታችሁኝ እንደ ሁሉ ጊዜም አንድ ስልክ የመጀመሪያ ፈርስት ኢምፕሬሽናችሁ ስትይዙት ነው አይደል? ይሄንን ስልክ አሁን ከቨር አላረኩበትም። በሚይዘው ሰዓት የሰጠኝ ፊሊንግ which is በጣም ደስ የሚል 233 ግራም ክብደት ያለው ነው። በመቀጠል እንግዲህ ከዚህ በፊት አይፎን በታይቴኒየም ቴክኖሎጂ እንግዲህ በሙሉ ቦዲውን የሚሰሩት በታይቴኒየም አድርገውት ነበር። ነገር ግን ተመልሰው በጣም ፕሪሚየም በሆነ አሉሚኒየም ቀይረነዋል ብሏል። ሳምሰንግ ሲሰራ አይፎን ሲሰራ ኮፒ ይደራረጉ ሁለቱም ወደ ታይቴኒየም ሄደው ነበር። ነገር ግን አልሙኒየም ይሻለናል ብለው ተመልሰዋል። ስለዚህ ሳምሰንግ እንዲሁም አይፎን የተለያየ አይነት ዲዛይን ያላቸው የተለያየ አይነት ኦፕሬቲንግ ሲስተም ያላቸው ስልኮች ናቸው። በጣም ብዙ ሰዎች ያነሳቸዋል የትኛው የተሻለ ነው የሚለው። እስቲ ለእናንተ አይፎን ይሻላችኋል ወይስ ሳምሰንግ? አንድሮይድ ይሻላችኋል ወይስ iOS? ከምክንያት ጋር በኮመንት አስቀምጡልኝ። እንዲሁም በተጨማሪም አይፎንና አንድሮይድን የማወዳደርበት ቮቲንግም ቴሌግራም ላይ ስለጀመርኩ ጆቴክ ኢቲ ላይ ትልቅ የቴክኖሎጂ ኮሚኒቲ ነው። ኤአይ ላይ አዳዲስ መረጃዎችን የምታገኙበት ቴክኖሎጂ ላይ ስልኮች ላይ ጆይን አድርጉ ትላችኋለሁ። ዲዛይን ዋይዝ ስንመጣ iPhone 17 Pro Max እጅግ በጣም ፕሪሚየም ፊሊንግ ያለው ሰዎች ዞር እያሉ የሚያዩት ስልክ ነው። በጣም የተለመደው ደግሞ የኦሬንጅ ከለር ያለውን አይፎን ነው አይደል? ነገር ግን እኔ ሲልቨሩ ነበር የተመቸኝ። ሲልቨር ከለሩ ላይክ ፕሪሚየም ፊሊንግ ሰጥቶታል ብዬ አስባለሁ። ያልተለመደ ከለር አይደለም፣ ግን ሞር በቃ አያልፍበትም። ስታዩት ሁሉ የሚሰለቻችሁ ከለር አይደለም። በከለርም ዋጋ እንደሚለያዩ ታውቃላችሁ አይፎኖች። በተጨማሪ እጄ ላይ ሲይዘው እጅግ ላያያዝ ምቹ ነው። በመቀጠል 233 ግራም እንግዲህ ከሳምሰንግ አንጻር ትንሽ ከበድ ይላል። 216 ነው ሳምሰንግ ላይ። ነገር ግን እጅግ ፕሪሚየም ፊሊንግ ሰጥቶኝ ደስ የሚል ስልክ ሆኖ አግኝቼዋለሁ እጄ ላይ። የመጀመሪያው ፈርስት ኢምፕሬሽን ይሄ ነው። በጣም ብዙ ስልኮችን ሪቪው ሳደርግ ስልኮችን በሚይዝበት ሰዓት ፕሪሚየምነስ የሚያንሳቸው ስልኮች አሉ። በተለይ ሚድ ሬንጅ ዲዛይናቸው አሪፍ ነው ኤቭሪቲንግ። ግን ይህንን ስልክ ሲይዘው የመጀመሪያው ሃፕቲክ ፊድባኩ፣ ቫይብሬሽኑ በቃ እጃችሁ ላይ ይዛችሁ በጣም ፊሊንጉ ደስ ይላል። በተጨማሪ ነቲንግ ፎን ወይም ሌሎች ለየት ያሉ እንግዲህ መብራት ያላቸው ምናምን ስልኮች በተጨማሪ ሰዎች እንዲቀና ብለው እንዲያዩችሁ ያደርጋል ማለት ስልካችሁ ኖቲስ ይደረጋል ከሩቅ። ለምንድነው ካላችሁ እንግዲህ አፕል ታክስ የሚባል በተለያዩ ቪዲዮዎች ላይ አነሳዋለሁ። አፕል ታክስ ማለት ምንድን ነው? ፕሪሚየም ሰዎች፣ በጣም ብዙ የፊልም አክተሮች፣ ታዋቂ ሰዎች፣ ቢሊዮነሮች ብዙ ጊዜ አይፎን ስልክን ይዘው ሲያወሩ ሲጠቀሙ ይታያሉ። ስለዛ እንግዲህ እንደ ፕሪሚየም ስልክ ነው የሚታየው ማለት ነው። ከአፕል እንግዲህ በዋጋ የተሻለ የለም ወይ ካላችሁኝ ራስ ደንጋጭ ስልኮች አሉ። ነቨርቱ የሚባሉ በጣም አስገራሚ እንግዲህ $20,000 የሆኑ እንዲሁም አፕል ስልኮች ይሄ እንግዲህ $1,300 አካባቢ ታገኙታላችሁ ብያችኋለሁ። ነገር ግን ከጀርባ በወርቅ አድርገው ስፔሻል ኤዲሽን ስልኮች $5,000፣ $10,000፣ $20,000 የሚያልፉ ስልኮች አሉ። ራሱ ስልክ ሆኖ ማለት ነው። ማቴሪያሉን ጨምረውበት በዳይመንድ የሚሰሩትም ሰዎች አሉ። ከዛ አንጻር እንግዲህ iPhone 17 Pro Max አሪፍ ፕሪሚየም ፊሊንግ ይሰጣቸዋል። ሌላኛው እንግዲህ እዚህ ስልክ ላይ ከውጭ ስትመለከቱት በጣም ደስ ይላል። IP68 dust እና water resistant ተሰጥቶታል። አፕል እንግዲህ ኦፊሻሊ IP ሬቲንግ አልነበራቸውም እስከተወሰነ ጊዜ። ስልኮቹ ግን ሃውስ ብትከቷቸው ይሰሩ ነበር፣ ግን ኃላፊነቱን አይወስዱላቸውም ነበር። አሁን ግን IP68 dust እና water resistance ፊቸር ተሰጥቶት በጣም በሚያስገርም ሁኔታ ብዙዎቹ 1.5 ሜትር ጥልቀት ያለው ውሃ ውስጥ ብቻ ነው የሚገቡት። አሁንስ
6 ሜትር ጥልቀት ያለው ውሃ ውስጥ ያ ማለት ፕሬሸሩ ይጨምራል። ግን ስልኩ በደንብ ቴስቱን ስላለፈ 6 ሜትር ውሃ ውስጥ ድረስ ትከቱታላችሁ። የሳምሰንግ ጋላክሲ S26 አልትራውን ግን እስከ 1.5 ሜትር ብቻ ነው የምትከቱት ማለት ነው። ስለዚህ የአፕል በጣም ኢምፕረስ ያደረጉኝ አንደኛው ቴክኖሎጂያቸው ይሄ ነው። በመቀጠል እንግዲህ ላስት ይር የአይፎን 16 ፕሮ ማክስ ላይ አስተዋውቀውት የነበረውን እቺን አንድ በተን አለች። እሷን በተን እንግዲህ ቀጥታ ክሊክ ስታደርጓት ካሜራ ላይ ይወስዳችኋል። በመቀጠል ደግሞ በተኗን ናቪጌት ማድረግ ትችላላችሁ። ትክክለኛ ካሜራ ፕሮፌሽናል ስትይዙ እንደምትይዙበት አሪፍ ፊቸር ነው። ሌላ ስልክ ላይ አታገኙትም። የአፕል አይፎን 17 ፕሮ ማክስ እና 16 ፕሮ ማክስ ላይ ነው የምታገኙት። ዲስፕሌይ ቴክኖሎጂ ላይ ስንመጣ ስክሪኑን ያው ሳምሰንግ ቢሰጣቸውም የኤልቲፒኦ ሱፐር ሬቲና ኤክስዲአር ኦሌድ ዲስፕሌይ ሲኖረው 120 ሄርዝ ሪፍሬሽ ሬት አለው። which is smooth ነው። ስክሪናቸው አይታማም። በጣም ናይስ የተሰኘውን ስክሪን ነው አፕል በዚህ ስልካቸው ላይ የገጠሙት። የኤችዲአር 10 የዶልቢ ቪዥንን ሰፖርት ያደርጋሉ። ከሁሉም ኢምፕረስ ያደረገኝ እንግዲህ አውትዶር ላይ በምጠቀሙ ሰዓት የዚህን ስልክ ስክሪን እንግዲህ ከመጨረሻው ነው ሳደርገው የነበረው 3000 ኒት ብራይትነስ አለው። 3000 ኒት ማለት አውትዶር ላይ ሆናችሁ ሁሉም ነገር ነው የሚታያችሁ ማለት ነው። ከሳምሰንግ አንጻር እንግዲህ በጣም ይበልጠዋል ሳምሰንግ ግን በዲስፕሌይ ብራይትነስ አንጻር። ግን ሳምሰንግ ፕራይቬሲ ዲስፕሌይን ኢንክሉድ አድርገው ነበረ። በመቀጠል የምንሄደው ፕላትፎርሙ ነው። iOS 26 ጋር አብሮ ይመጣል። እስከ iOS 26.4 ወጥቷል። በመቀጠል ከዚህ ስልክ ጋር የምታገኙት የአፕል A19 ፕሮ የተሰኘውን ቺፓቸው ነው። 3 ናኖሜትር ቲክነስ አለው። እጅግ በጣም ፕሪሚየም የሆነ ፕሮሰሰራቸው ነው። አፕል እንግዲህ A18 A17 እያሉ አሁን A19 ላይ ደርሷል። ከዚህ ስልክ ላይ ተነስተው ደግሞ የአፕል ማክቡክ ኒዮ የተሰኘውን እንግዲህ ይሄንን ፕሮሰሰር ይዞ ነው ያ ላፕቶፕ ራን እያደረገ ያለው። እንግዲህ እንደ ምሳሌ ሰጧችሁ ትልቅ ፐርፎርማንስ ያለው የሳምሰንግ ጋላክሲ S26 አልትራን ምሳሌ ሰጥቻችኋለሁ። የሳምሰንግ ጋላክሲ S26 አልትራ ላይ ዴክስ የተሰኘ ፊቸር አለው። ሌሎችም ሳምሰንጎች ላይ ማለት ነው። ያ ማለት የስልካችሁን ፕሮሰሰር እስከ ጥግ የምትጠቀሙበት ማለት ነው። ስለዚህ እንግዲህ የዴክስ ፊቸርን አክሰስ ለማድረግ ስልካችሁን ከኤኒ ዲስፕሌይ ጋር ታገናኙታላችሁ። አሁን ግን አፕል ማክቡክ ኒዮ የተሰኘውን $600 የሚሸጠውን በቃ የላፕቶፕን ማርኬት ብሬክ ያደረገውን ቴክኖሎጂ እንግዲህ ራን የሚያደርጉት ምን ላይ ነው? የአፕል አይፎን 17 ፕሮ ማክስ ላይ የተጠቀሙትን የA19 ፕሮ 3 ናኖሜትር ቺፕ ነው። which is በጣም ፓወርፉል ነው። የፈለጋችሁትን ማድረግ ትችላላችሁ ይሄንን ተጠቅማችሁ ማለት ነው። ከዚህ ጋር ተያይዞ እንግዲህ ወደ ካሜራ ነው የምንገባው። ካሜራ ሞጁሉ ያምራል። ካሜራው እንዴት ነው ካላችሁኝ በጣም ተመችቶኛል። በጣም ተመችቶኛል። 48 ሜጋፒክሰል ሜይን ካሜራ አለው። ይህን ስልክ ለምንድነው ከሳምሰንግ ጋር የምታወዳድረው ካላችሁኝ ያው ኮምፓሪዝን ቪዲዮ ለብቻም ሰርቼላችኋለሁ። ከፈለጋችሁ ግን ብዙ ጊዜ እንግዲህ እዚህ ስልክ ላይ ያለውን ፐርፎርማንስ ለማየት ስትፈልጉ ብዙ ሰዎች የሚጠቀሙት አንድሮይድ ስልክ ውስጥ አንደኛው ሳምሰንግ ነው። ለዛ ነው ቤንችማርክም ሲደረግ ኮምፔር ይደረጋሉ ማለት ነው። 48 ሜጋፒክሰል ሜይን ካሜራ ሲኖረው የቀሩትም ካሜራዎች ሶስቱም እንግዲህ 48 ሜጋፒክሰል ናቸው። ትሪፕል ካሜራ ሲስተምን ትመለከታላችሁ። የካሜራ ሃውሲንግ ሞጁሉ ዲዛይኑ በጣም ፕሪሚየም ነው። እኔ የአፕል ስልኮች ውስጥ የተመቸኝ ዲዛይን እንግዲህ የአይፎን 17 ፕሮ ማክስ ነው። ከፊት ለፊት እንግዲህ 18 ሜጋፒክሰል ሜይን ካሜራ አለው። ስለዚህ ይህንን ስልክ እንግዲህ እነዚህን ካሜራዎች ተጠቅሜ የወሰድኳቸውን የሚገራርሙ ፎቶዎችና ቪዲዮዎች አዲስ አበባ ከተማችን ላይ ላስመልክታችሁ። ተመልክታችኋቸው እንግዲህ እስቲ ኮመንት ላይ ታስቀምጡልኛላችሁ። ቪዲዮንም ሲጀምረው በአይፎን 17 ፕሮ ማክስ እየተቀረጽኩ ነበረ።
በመቀጠል ወደ ስፒከሩ ስንመጣ ደግሞ ስቴሪዮ ስፒከር አለው። እጅግ ላውድ ነው። ምን እንደሚመስል ላሰማችሁ እስቲ። ያደርጉበት ምክንያት እንግዲህ ሀክ የመደረግ ቻንሱ ስለሚጨምር ነው። በተለይ ደግሞ የምታውቁት ሰው የሚልክላችሁ ሊንክ እሱ ሀክ ተደርጎ እናንተን የሚያስደርጋችኋል ማለት ነው። ስፒከሩ በጣም ናይስ ነው። ስቴሪዮ ስፒከርን ይጠቀማል። ሌላኛው እንግዲህ የአይኦኤስ ላይ ካሉ ፊቸሮች በጣም ኖቲስ የምታደርጉት እቺን ኖች ነች አይደል? እንደውም ዳይናሚክ አይላንድ ብለው አምጥተዋታል አሻሽለው ከአይፎን 15 ፕሮ ማክስ ላይም ከዛም በኋላ የነበሩት ላይ። ነገር ግን ኔክስት ይር እቺን ፊቸር ካሜራውን በዚህ በኩል ላይ ያመጧት ነው። ግን የፌስ አይዲ ቴክኖሎጂ የአይፎን በጣም ፓወርፉል ነው። ያንን ፕሮሰስ የሚያደርጉበት ቦታ ነው። እዚህ ጋር እንግዲህ የእናንተን ፊት አይቶ በማታ በቀን በደንብ ነው የሚከፍትላችሁ። ያ እንግዲህ በጣም ጠንካራ ቴክኖሎጂ ስለሆነ ጀስት ካሜራ ብቻ አይደለም፣ እዚህ ጋር የካሜራ ሞጁል ብቻ አይደለም፣ የፌስ አይዲ ቴክኖሎጂውን የምታገኙበት ነው። ይሄ ስልክ እንዴት ነው ባትሪው ካላችሁኝ፣ ይሄ ስልክ እንግዲህ ሁለት አይነት ስልክ እንደሆነ ቁጠሩት። ወደ ባትሪው ስትመጡ ሁለት የተለያየ ስልክ ነው። አይፎን 17 ፕሮ ማክስ ተብሎ ነገር ግን ኢሲም ሲሆንና ኢሲም ሳይሆን የባትሪ ካፓሲቲው ይለያያል። ቢካዝ ሲም ካርድ የሚከት ሲሆን ናኖም ቢሆን ያቺን ቦታ እንግዲህ ባትሪዋን ኮምፕሮማይዝ አድርገውባታል። ነገር ግን ሲም ካርድ የማይከት ከሆነ ያንን ቦታ የተሻለ የባትሪ ቦታ አድርገው ተጠቅመውታል ማለት ነው። ስለዚህ ኢሲም ከሆነ በቀጥታ 4823 ኤምኤች አለው። ስለዚህ ኢሲም ካልሆነ 4823 ኤምኤች ባትሪ ሲሆን 5088 ኤምኤች ደግሞ ኢሲም ከሆነ ታገኛላችሁ። በጣም በሚገርም ሁኔታ ኢትዮጵያ ውስጥ የኢሲም ስልኮች ዋጋቸው ቀነስ ይላል። ስለዚህ እናንተ እንግዲህ የተሻለ ባትሪ የምትፈልጉ ከሆነ የኢሲሙን ሪከመንድ አደርጋችኋለሁ። አይ ባትሪው ይሁን እኔ ኢሲም ላይ ብዙ ችግሮች አይቻለሁ የምትሉም ከሆነ ደግሞ ይህንን ሰጀስት አደርጋችኋለሁ ማለት ነው። 50% በ20 ደቂቃ ይሞላላችኋል። በጣም አሪፍ ነው። ነገር ግን 25 ዋት ዋይርድ ቻርጂንግ ነው ያለው። ከአፕል የማልጠብቀው አይነት ትልቅ ችግር እንግዲህ ባትሪው ላይ ነው። ግን ለምን ይመስልሃል ካላችሁ እንግዲህ የሳምሰንግን ካየን 60 ዋት ነው፣ የዣኦሚን ካየን 120 ዋት ነው። ባትሪያችን በፍጥነት ቻርጅ በተደረገ ጊዜ የባትሪውን አቅም የባትሪውን ህይወት ይጎዳዋል። ያ እንግዲህ የባትሪ ቴክኖሎጂዎች አሁንም ድሮም ብታያቸው በጣም ተቀራራቢ ናቸው። ሂውጅ የሚባል ለውጥ የለም። እንግዲህ ኤሌክትሪክ መኪኖች ላይ ነው ባትሪ ትልቅ ልዩነት እያየን ያለ ነው። ታዲያ ወደ አይፎን ስንመጣ 25 ዋት ያደረጉት የባትሪ ሄልዙን ለመጠበቅ ይመስለኛል። አትሊስት ይህንን ኮምፕሮማይዝ ማድረግ እንዲሁም 50% ከሞላልን በዚህ ደቂቃ ውስጥ ጥሩ ነው ብዬ አስባለሁ። ስለዚህ እንግዲህ የዛሬው የአይፎን 17 ፕሮ ማክስ ሪቪው ቪዲዮችን ይህንን ይመስላል። እንዴት ተመለከታችሁት? እነዚህ ስልኮች በዲስካውንት ማግኘት የምትፈልጉ ከሆነ ደግሞ እንቁጣጣሽ ኤሌክትሮኒክስን ቴሌግራም ቻናላችንን እንዲሁም ጆይል ላይ ፖስት እናደርጋችኋለን ሪቪው ካደረግናቸው በኋላ። ስለዚህ እዛ ላይ እንግዲህ ኦርደር ማድረግ ትችላላችሁ። ብዙ ጊዜ የሚኖረን የሳምሰንግ ጋላክሲ S26 አልትራ፣ አይፎን 17 ፕሮ ማክስ እንዲሁም ፍላግሺፕ ሞዴሎቹን ነው የምንይዘው ሪቪው ለማድረግ የምናመጣቸው ስለሆኑ እነዚህን ስልኮች ማግኘት ትችላላችሁ። የዛሬው የአይፎን 17 ፕሮ ማክስ ሪቪው ቪዲዮችን እንዴት ይመስላል? ካሜራው ላይ በደንብ ፎከስ አድርገናል። ቪዲዮም ስንጨርስ ደግሞ በዚህ አይፎን የቀረጽኳቸውን ቪዲዮዎችና ፎቶዎች እንድትጋበዙልኝ እጠይቃለሁ። ነገር ግን ከS26 አልትራ ጋር ከሳምሰንግም ጋር ኮምፔር አድርገነዋል። እዛኛው ቪዲዮ ላይ እንገናኝ። ለብቻም ደግሞ የሳምሰንግ ጋላክሲ S26 አልትራም ሪቪው ቪዲዮዎች ሰርች የላችኋለሁ። ቼክ አድርጉት። ይመቻችሁ። ጆይል ነኝ። ቪዲዮዎችን ተመልከቷቸው።